አርብቶ አደረኝ እንደሰው ተጋድሞ ማርፈድ ይላል 10 ሰዓት መነሳት ግዴታ ነው ኦፍ ኮርስ አርብቶ አደረኝ ወታት ጨመረ ሲባል በጣም ነው ደስ የሚለኝ እዚህ መዲናችን አዲስ አበባ ነው ተወልደ ያደጋችሁ አዲስ አበባ እንደለው የሚያቀፍ ውስን የስራ ዘርፋን በከብቶች እርባታ ያደረገች ወን ደስ ይፈልጉ አይነግሩሽም መቼም ላምናቸው አዎ እኮ መልስ ቢጠየፍልኝ አፍዘኝነት ነው ደ ታባተ ስልጣኔ ታውፋ ቡጊዳቶ ላግዶ ከልጅ የማንነት ጥያቄ ምላሽ ተካክዶ ቢሆንም ያለው ቅሉ አቦ መጠየቅ አይከብድም አሉ እስቲ ልጠይቅ ያንተ ማን ነው አባት ከሰራም ጎን ለጎን ደግሞ በማርኬቲንግ ማኔጅመንት በዲግሪ መታገብር የምትማር ያዴስ ጥላ መሰግናትም ላነሳትም ብጥላትም ይችላል እናቴ ብቻ ነው እናቴ ናት ተሰደገች ከሷ ጋር ነው ሞር ኮኔክሽን እንግሊዝኛ ፍቅር ጥያቄዎች እየመጡ ነው መስራት አያሳፈርም ያለች ይሆናላ እንዲሸጡም ደግሞ አልፈልግም ምወዳቸው ወዳቸዋለሁ እንደምናለሽ ሰላም እንዴት ነሽ እንኳን ደህና ወደ ኢታቲቪ መጣሽ እንኳን ደህና ቆያችሁ እሺ እንግዲህ መግቢያ ላይ እንደተናገርኩት ገና በጊዜ ነው በእጅነትሽ እንደዚህ አይነት ስራ ውስጥ የገባሽውና ለየት ያለ ነው ትንሽ አይደለ አልተለመደም ከተማ ላይ ተወልዶ አድጎና እስቲ እሱን ነገር እንዴት መረጥሽ ወደዚህ እንዴት ገባሽ እንዴት ነው አብረሽ ከተምትሽ ጋር የምታስገጁ መጀመሪያ ላይ ተሰጥቶ ያልኩት ነገር አለ ተሰጥቶሽ ምን እንደሆነ ወይ በተግባር የምታሳይን ይሆናል አብረን እንቆያለን ማለት ነው እነዚህ ነገሮች ያነሳል እስቲ ለማያውቁሽ ሰዎች ለዛሬ ለይታ ቤተሰቦቻችን ራስሽን አስተዋውቂልን ማርታ እባላለሁ ማርታ ቢነቻ ተወልጄ ያደኩት እዚህ አዲስ አበባ ውስጥ ነው ሰሞኑን ያው በቲክቶክ ቅብቅብ እያለሁ እንሰራው ካፕቸር ቦታ ላይ ነው ማይ ምን ያህል ጊዜ ሆነሽ ግን እዚህ ውስጥ ከገባሽ ይሄን ስራ መስራት ከጀመርሽ? መጀመሪያ የምሰራው ቤተሰብ ነበር ይሄንን ስራ እናቴ ነበረች የምትሰራው ስራው ከዛ ያው ሲበቃት ነው የሚባለው ብቻ እንደዛ ሲሆን ይሸጡ ምናምን የሚባል ሐሳብ ተነሳና አግዝ ነበር ከድሮም ከልጅነትም ያገዝኩኝ ነው ያደኩት ማገዙን ግን አሁን ደግሞ ከሚሸጡ እኔ መስራት ስለምችል እኔ ሰራለሁ ሚለው ነገር ተቀብዬ ወደዚህ ሙያ ገባሁ በስነ ስርዓት እኔ ብቻዬን ይሄን ነገር መስራት ከጀመርኩ ግን ሁለት አመት ነው ኦኬ እንዴት ነው ስራ ዘርፍ ያዋጣል ወተት ውድ ነው ከበር ጥያቄ ነው ወተት ውድ ነው አይደለ ወተት አዎ ማለት እንደምትሰሪበት ቦታ ይለያያል ወተት ለመናገር እንደምትሰሪበት አካባቢ ልክ እንደሌላው ፕሮዳክት እንደምትሰሪበት አካባቢ ይለያያል ግን ቆንጆ ነው ከፍትር ባታ ውስጥ ተሰማርቶ ሁሌም ኮመን ሊደረግ የሚችሉ ነገሮች እስቲ ምንድን ናቸው ወይም ደግሞ ከፍትር ባታ ውስጥ የምትሰራ ወይም ሴት ልትሆን ትችላለች የማታረጋቸው ነገሮች ተኝታ ማርፈድ አትችልም የምጀመረው ይሄ ነው ተኝታ ልታረፍዳት ማለት መቼም ቢሆን ልትተኛ አትችልም እስከ ጠዋት ምናምን ነገር እሱ ልታረግ አትችልም ሌላ በቃ ሌላው ነገር ማሳደግ የምታሰበው ይመስለኝ ጥፍር ማሳደግ በአሁን እንደው ጓንት ምናምን እየተጠቀምሽ ምን አልባት እንጂ ጥፍር ማሳደግ ከባድ ነው እኔ አሁን ይሄኛው በዚህ ጄ ነው የምሰራው ይሄኛውን እጄን ላይ ራስ ነው የማልፈልገው ማለት ምንም ጥፍር የለውም በቃ ማለት ብዙ ጊዜ እንደዚህ በቀኝ እጄ ነው የምሰራው ብዙ ነገሮችን ጥፍር አይሆንም አይታሰብም ጥፍር አይሆንም ያ ሌላ ከዜናዎች በጣም ደስ የሚሉሽ ወተት ሲጨምር ደስ ይልሻል ሊከፋኝ አይችልም ላሞቼ ሲወልዱ ደስ ይለኛል በጣም ምን ያህል አሉሽ? 3 ላሞች አሉ እና እንደ ሰው ነው የሚያረግዙት ባይዘው ላሞች ማለት አርግዘው 9 ወር ቆይተው ወንድ ከሆነ 9 ወር ከአምስት ቀን ነው እንደ በቃ እንደ ሰው ነው እንትናቸው ይጨምራሉ ወንድ ከሆነ ምናምን እና ሲወልዱ ደስ ይለኛል አንድም እየበዙ ነው አንድም ደግሞ ወተት ይጨምራሉ ሲወልዱ ያ ደስ ይላል ወተት መጠጣቱ ነው ጠንካራ ያደረገሽ መሰለኝ አይደል አዎ ተጠጣለሽ ወተት ብዙ አልጠጣ እንጂ ይሸጣል ይሸጣል ወተት ማለት
እንትን ነው ሶስት ላምና ያለው ቢሻለውና እንደ ደንበኛው አይደለም አቅርቦታችን ኦኬ ማለት ብዙ ደንበኛ አለ አቅርቦቱ ትንሽ ነውና ለጣጣብለሽ በመታ ለቤት ይሄንን ወተት አላከራየው ወይም አልሸጠውም ብለሽ እንኳን ብታስቀምጪ የሚመጣው ሰው ይከብድሻል ይሆናል ይሄ ግን አሁን ብዙ ጊዜ ነጋዴዎች ላይ የሚታማ ነገር አለ አሁን ስለላይ ነው ያው እንደምታውቀው ነው እንጀራ ሻጩም ጤፍስ ነገር ባድ ነገር መጨመር በየዘርፉና ወተት ላይ ውሃ የሚጨመረው ነገር አዋጭ እኔ አሁን ይሄ ሁሉ የሚያቀው ነገር ነው ወተት ላይ ውሃ ይጨመርም ብያለሁ አወራ አይ እኮ ውሃ ብቻ ሳይሆን ወተት ላይ ይጨመራል አንዳንድ ነገር ምናምን ነገር ማለት ግን እኔ አሁን እኔን እዚህ አሁን መጥቼ ውሃ ይጨመርም እኛ ወተታችን ላይ ውሃ እንጨምርም ምናምን ብል አሳማኝ አይሆንም አሳማኝም የሚሆነው ፕሮዳክቱን የሚያው ሰው ነው አሁን ለምሳሌ የኛን ወተት የሚወስዱ ሰዎች ወተታችንን ጥራትና ሳሳችንን ንጽህና ያውቃሉ ግን ያው የሚጨምሩ ሰዎች ወተት ውሃ የሚጨመርበት እንዴት መሰለሽ እኛ አርቢዎች አለን አይደል ትልቅ አርቢም ባለው ብቻ ከብት ያለበት ቤት ዋናዎቹ አምራቹ ለነጋዴ ይሰጣል ንጹህ ነገር ነው የሚሰጠው ንጹህ ነገር ለነጋዴ ይሰጣል ነጋዴው ያቀዋል ንጹህንና ውሃ የተጨመረበት ወተት ነጋዴው ያቀዋል ስራው ስለሆነ ማለት ከዛ አምራቹ ለነጋዴው ይሰጣል ነጋዴው አትርፎ ለመሸጥ ውሃ ይጨምርበታል እንደዚህ አይነት እንትኖች አሉና አሁን አሁን ምን እየተለመደ ነው ማህበረሰቡ ላይ ወተት ይዘሽ ሲያዩሽ ከብታላችሁ ወይስ ነጋዴ ናችሁ ይባላል አሃ ልዩነት ስላላችሁ አዎ ልዩነት ማለት ሰውም አሁን ይያወቀው ነው በቃ ማን ጥሩ ወተት እንደሚይዝ ማን ደግሞ እንትን እንዳለው እንጂ ይጨመራል እንጂ እነማርታ ወተት ግን ሆይ እነማርታ ወተት ደንበኞቹ የኔ ያሉት ጅጅግ አካባቢ ነው ጅጅጋ ጅጅጋ ማህበር እንዴ ጅጅጋ ማህበር ይባላል እዚህ ጀሙካ ኦኬ እና የምር ነው ምልሽ ያቁታል ሜቢ የሚያዩት ሰዎችም ይኖራሉ ንጹህ ነገር ነው ለምነው ነው የሚወስዱት ሁላ የገሊ ወተት ተብሎ ምናምን ሌላው ማርቲ እስቲ በጣም የሚገርመው ነገር መግቢያ ላይ እንደተናገርኩት ተማሪ ነሽ ደግናሉ ቀድም የነገርሽ ነበር ከቀረጻው ጥሪ በዲግሪ ከመማርሽ በፊት ከማርኬቲንግ በዲፕሎማ ጨርሰሽ እንደገና 15 ሰሪበታልሽና ስራሽን ትምርትሽን እንደገና ሌላም ሁለት ትምርት አለሽ ይሄ ያለና የቀኑሎሽ ምንድነው የሚመስለው እንዴት ነው ጊዜ አጠቃቀምሽ እኔ እግዚአብሔር ይመስገን ጊዜም በጣም በአግባቡ መጠቀም ሰው እንደሆንኩኝ ይስማኛል ህይወቴ ላይ ጧጧት 10 ሰዓት ነው የምነሳው በልተ 10 ሰዓት እና ፍርሳት ተነስቼ የላሞችን ስራ ሰራለሁ መጀመሪያ እና ደግሞ አንዳንድ ከስተመሮች ወተትም ሄድላቸዋል ራሳቸው ያሉበት ቦታ ድረስ ማለት ነው ግማሽ ከስተመር ቤት መጥቶስዳል ግማሽ ከስተመር ደግሞ ያንን መንስድላቸውና ጧት ተነስቼ የላሞችን ስራ ጨርሼ ለከስተመር ወተት አደርሳለሁ ከዛ እኔ የምኖረው አየር ጤና አካባቢ ነው ክላሴ ያለው ደግሞ ማርኬቲንግ ዲግሪ ተማሪ ነኝ አሁን ክላሴ ያለው ደግሞ ፒያሳ ትራንስፖርት በጣም ክራውድድ ነው ስለዚህ በጣም ነው ለከስተመር ወተቱን ሞስድላቸው አድርሺ ተመልሼ ቤት ገብቼ ወጣለሁ ምግብ በጣም በይነኝና ቁርስ ራሱ ምበላው ከእንትን በፊት ለከስተመር ወተት ከማድረስ በፊት ቁርሴን እበላለሁ ወተቴን አደርሳለሁ ከዛ ክላስ ከክላስ ብዙ ጊዜ አራት ተኩል ምናምን እወጣለሁ ከክላስ አራት ተኩል ምናምን ወጥቼ ሌላም ክላስ እማራለሁ እንደዚህ ከዛ ተመልሼ ወደ ቤት እመለሳለሁ ላሞቹ የሚበሉት ቤታቸው የሚጸዳላቸው የሚታለቡት ማታ ላይ ነው 11 ሰዓት ላይ ማለት ነው ሶ 10 ሰዓት እናም ወደ ቤት ይገብቼ ከስራዬ ስመለስ ያንን ስራ ሰራለሁ ከዛ ይመሻል ማታም እንደዚህ ወተት ለከስተመር የሚሄድ ወተት አለ ያንን ወተት ወስዳለሁ ማታ ማታ ደግሞ ውሃ ይጠጣሉ በጣም ነው የሚጠጡት እውነት ማለት እኛ አሁን እንደ ሰው ማለት ሰውና እንስሳ ይለያያል በጣም የነሱ ይገርሙሻል አንዳንዴ ሲጠጡ በጣም እኔ አሁን ነው ውሃ መጠጣት ራሱ በደንብ የጀመርኩት አስፈላጊ እንደሆነ ስለገባኝ ማለት ነው እንጂ ውሃ መጠጣት እዛ አይለኝም ያው ስራ ስራሽ እስቲ እነሱ ቢያንስ ማለት በቀን እስከ 50 ሊትር አንድ ላም እስከ 50 ሊትር ውሃ ድረስ ትጠቀማለች በአንድ ቀን ነው የምልሽ እና ይገርመኛል ከዛ ደግሞ አሁን ሶሻል ሚዲያ ላይ እየሰራው ስለሆነ ትንሽ እየተንቀሳቀስኩ ስለሆነ ቀረጽ አርገሽ ቲክቶክን እና ኤዲትና ነገር አርጌ ትንሽ ራሴን ዘና አረጋለሁ አድርጌ ብቻ ከስራው በጣም የሚከብድሽ ምኑ ነው የሴትነትሽን የሚፈትነው ማለት ወይ ጉልበት ሊጠይቅ ይችላል ወይ በምናምን ነገር ስራው ከባድ ስራ ትጀመር አጠቃላይ ከባድ ማለት
ራስሽን አሳምነሽ በቃ እኔ ጎበዝ ነኝ እችላለሁ ይሄ ምንድነው ምናምን ልጅ ካልሰራሽ ከባድ ስራ ነው። ሁለት ነገር ብልሽ ሶስት ነገር ይሆናል ሶስት ነገር ብልሽ አራት ነገር አይ የሆነ እንትን ያየው ነበር ምግባቸውን እንደውም ጭማቂ ብለሽ እንዴ ጁስ ይጣጣሉ እንዴ አሁን ሶስት ተሸከሚ ያቃጥላል አልሽና በጣም ነው የሚያቃጥል እና በጉልበት እኮ አሁን ሶስት በጣም ይከብድ ይመስለኛል አው አሁን ጭማቂ ይከብዳል በጣም ምንድነው የሚጨማቅላችሁ እንትን ነው ወይ ይሄ የድራፍት ወይም ደግሞ የቢራ የድራፍት እና የቢራ እሺ ሚቀራው ነው ይሄ አሁን ለምሳሌ ቀራሪ ተጠምቂያ ተላላል አይደል አዎ አረቂ እንደዛ ነው የድራፍቶቹ ሚቀራው ቀራሪ ሚቀራው እንት አታላው አዎ ጭማቂ ይባላል ኦኬ በ15 ቀን አንዴ ይመጣል ማለት ለአዲስ ሰው ሽታው ትንሽ ይከብዳል አይደለ ሊያዘርሽ ነው እነሱ ሊመቻቸዋል እነሱ እንትን ነው ቀዝቀዞ ስለሆነ የሚሰጣቸው ለእነሱ ነው ግን አሪፍ እሺ እሱም ይከብዳል አዛባቸውም ሌላ ቦታ ነው የሚሄደው ማለት ቤታቸው በየቀኑ አይደለ ጠዋትና ማታ ግዴታ ማጽዳት አለ እና እሱም ሌላ ቦታ ነው የሚሄደው ግቢው ጠባብ ስለሆነ እሱንም ይዤ ሌላ ቦታ ነው የሚሄደው። ይህም ከባድ ነው። ለዛ ነው ብዙ ከባድ ነገር አለ። ሌላው እንግዲህ አንዳንድ ሰው በጣም ሁሉም የሚወደው እንስሳ አለ አይደል? የራሱ ውሻ ወይኔ ድመት ናም ይላለን። የማርቲ ኦብቪስሊ ላም ነው የሚሆነው። እስቲ ያለሽ ግንኙነት ከነሱ ጋር እንዴት እንደምትንከባከቢያቸው እንዴት ነው ፊልም ታደርጊያቸው እንደ ሰው ይመስለኛል መቼም እስቲ ንገሪ። አንደኛ ባትፈልጊም ትወጃቸዋለሽ ምክንያቱም በጣም ብዙ ታይም ከነሱ ጋር ታሳልፈልሽ ጧት ተነስተሽ መጀመሪያ የምታገኙት እነሱ ነው ሰውም ከመግኘትሽ በፊት ይዘ ይገርምሽ ነገር ማንንም ሰው ታገኝም ጧት 10 ሰዓት ስነሳ ነው ማንንም አላገኝም ላሞቼ ነው መጀመሪያ ማገኘው ምናምን እና ከነሱ ጋር ብዙ ታይም ስለምታሳልፊ ሳትፈልጊ ትወጃቸዋለሽ ባትፈልጊ እንኳን ማለት የሚገርምሽ ማለት በጣም ነው ተፈጥሯቸው የሚገርመኝ የነሱ ራሱ እስቲኛ ማናቀው ላንቺ በጣም መጣቂው ዛሬ ድምጽሽን አሁን ለምሳሌ እኔ ብዙ ጊዜ ውጪ ነው ሙሉ በጣም ጠረንሽን ያቆታል በዚህ ጠረን ይለያሉ በጣም እና አሁን ለምሳሌ ሲታለም እኔ አልባለሁ እናቴ ታርባለች ከሁለታችን ውጪ ግን ሌላ ሰው አያል ሊለብል በጣም ይቸገራል ምን ያረጋል ይራገጣል ያንቺን ኦሬዲ የኔና የናቴን ጠረናችንን ለምዷል እና አልባት ፈቃደኛ አይደሉም ሌላ ሰው አይሰጡማ እና ደግሞ ይደብቃሉ ወተታቸው ለምሳሌ 8 ሊትር ምትታለ ብላም ከሆነ 2 ሊትር ላይ አልባት ይችላል ያለች ማረም በእውነት ይደብቃሉ ወተታቸውን ይደብቃሉ ይራገጣሉ ሲሪየስ ናቸው ተቆጪ ናቸው ታዲያ ሲቆጡ እንደነም የሚገርመኝ ግን ምንድነው ታውቂያለሽ ገና ድምጽሽን ሲሰሙ ሩቅ ቦታ ሆነሽ ከውለሽ ምናምን ስትመጪ ይጮሃሉ አሁን ውሻ አላም ያሳየው ባህሪ ልክ እንደ ውሻ የሆነ ውጭ ውለሽ ምናምን ወይ አሁን በቃ ማታ ሳላገኛቸው ቀርቼ ጧት ምናምን ስትይ በቃ እንትን ይላሉ ይጮሃሉ ምናምን ይጮሃሉ ዋው አይ ደስ ይላል ጥፋት ሲያጠፉ ምትመቻቸው ጊዜ ስትቀጫቸው ማይቻለው እመታቸዋለሁ እመታት ማለት ልጅ ሲያጠፋ ይቀጣይላል አንደንዲ ሲያስቸግርሽ እናስብና ያ ለቪዲዮ ነው ያኛ ታክስ ነው ያኛ ታክስ ነው ግን ሪል የምትናደጅበት ጊዜ ይኖራል በነገርሽ ላይ ማለት ነው ይሁን እንደ ሰው ናቸው ልበልሽ የምር ታውሪያቸዋለሽ እረፊ ምናምን ሳታ አንቺ አይታወቅሽም ግን ውጭ ያለ ሰው ብስቅ ምናምን ግቢ ውስጥ ያለ ሰው ኧረ ምናምን ሊልሽ ይችላል ግን ትቆጫለሽ ትናደጃለሽ እንደ ሰውም እንደሌላ እንስሳ ያማቸዋል ወይ የአንቺ እርዳታ በሰፊው ይፈልጋሉ ብያስ እንደዛ ሲሆኑ እንዴት ነው የምትረጃቸው ወይ ህመም ሲያማቸው ምናምን እንክብካቤ እንዴት ነው ብዙ ጊዜ የሚያማቸው ጡታቸው ነው ጡታቸውን ብዙ ቦታ ጡታቸውን ይታመማሉ ጡታቸውን ሲያማቸው ያው ዶክተር ነው ልጣሪ የምትችል በተረፈ ምግብ አልበላም ምናምን ብለው ሊያስቸግሩ ይችላሉ ህመማቸውን በዛ ትረጅላቸዋለሽ ህመማቸውን የሚገልጹልሽ በዛ ነው ወይ ምግብ አይበሉ ወይም ደግሞ ሳሩን ሰተሻቸው ለምሳሌ አይቆዩም ይበላሉ የዛ ሰዓት ግን አይነኩትም ሳር የምትሰጫቸውን ሳር አይበሉት ያን አይተሽ ህመማቸው
ታቀልሽ እኔ እኔ አላቀም እኔ ከላ ከነሱ ጋር ስላደኩኝ ይሆናል ግን እኔ ሲያማቸው ፊታቸው ይነግረኛል እንደ ማለት አይቻቸው እንደዚህ ይጋባሻል በቃ ይጋባኛል የሆነ ስብር ይሉብሻል አይነት ነገር ንቅታይሉ ምናምን ግን የሆነ አሁን ትንሽ ጊዜ ለሆነው ሰው ሜቢ ምግብ አልበላስ እና ሌላው ትልቁ መረዳት ያለብሽ ነገር ወንድ ሲፈልግ አሁንም አንድ ተፈጥሯዊ ነገር ነው ወንድ ሲፈልጉ አይነግሩሽም መቼም ላምናቸው አው እኮ እንዴ ነግሩሽ እና እንዴ ነው ትረዳቸው እልሽ ወይ ፈሳሽ ያሳያሉ ኦኬ ወይም በጣም ይጮሃሉ በጣም ማለት ከኖርማሉ ቀን አይጮሁ ወንድ ሲፈልጉ ቀዝረጭ እና ያረጋጋሽ ያንን ወይ ፈሳሽ ያሳያሉ ወይ ይጮሃሉ ወይም እኔ አሁን አጋጥሞኝ የሚያቅ በጣም ከባድ ነገር አለ እላሽ ላይ ይወጣል አንቺ ላይ ማለት በቃ በጣም ኦፍ ስለሚሆኑ ነው መሰለኝ ሌላ ቀን እኮ አይሞክሩት አይሞክሩትም ጭራሽ በቃ እንደዚህ ደፍረው አያረጉም ግን ድንገት እንደዚህ አይነት ነገር ሀፕን አርጎ አንቺ አሁን ለምሳሌ ውጪ ውለሽ ስትገቢ መጮሃቸውንም ላታቂ ትችያለሽ ፈሳሽም ላይ ኑራቸው ይችላል እና ከፈለጉ አጠገባቸው እንደዚህ ተደፍረሽ አትቆም እንትን ይላሉ እላሽ ላይ ይወጣል ማለት ይዘሉብሻል ምናምን በጣም ሪስክ ነው ግን እንደዚህ ይሆናል በ21 ቀን በ21 ቀን ነው ግን አሁን ለምሳሌ በ21 ቀን ጮሃ አንድላ አሁን እንግዲህ ጊዜው ተበላሽ የላሙት ድሮ ማለት ነው ድሮ ማለት ነው እንዴት ነበር መሰለሽ የሚደረገው ላሟን ወንድ ያለበት ከብት እርባታ ወስደሽ ነው ማስጠቃት ይባላል ለምሳሌ ሲሆንና ምታስጠቂያት እንደዛ ነበር አሁን ላይ እንዴት ሆናል መሰለሽ በመርፌ ይሆናል እና ዶክተር ነው የምጣሪው ልክ እንደዛ ሲሆን ዶክተር ተጣሪና መርፌ ነው የሚሰጣቸው አሁን ላይ ያው እንግዲህ አዝነ እንደዛ ነው አሁን ላይ እኮ ወንድ ስለማይገኝ ነው ዶክተር የሚጠራው እንጂ ቢገኝ ያው እዛው ግቢ ውስጥ ካለ እሱ ይመከራል ግቢ ውስጥ ካለ አስቸጋሪ ነው ተፈጥሮ ግቢ አስቸጋሪ ነው ያ ያ እና ዶክተር ነው የሚጠሪ በ21 ቀን ነው ስለዚህ በ21 ቀን ነው ዶክተር እየመጣ ቼክ ካላገዝ አይ ታረግዛለች ሲሰጣ ታረግዛለች ካላረገዘች አለማርገዟ ነው የምታውቂው የዛን ቀን ትጀልሻል ለምሳሌ ዛሬ 19 አይደለም በ19 ዶክተር ትጣሪና ከ19 ጀምሮ 21 ቀን ቁጥርሽ በዛኛው 21 ቀን ላይ ከጮኸች ጽንሳ ያዘችም ወይ ማለት አይደለም አሁን ዶክተር ስለ ጽንሳ ያዘሽ የሚባለው ደግሞ ያው ዝም ብለ ካልጮኸች ወይ ካልተረጋጋች ተረጋጋች ምንም አይነት ምልክት ካልሰጠችሽ ይያዝሽ ስራውም እንዳልሹ ከራስ ከሴትነት ከውበት መጠበቅ ጋር ምንም ስለማይመች ብዙ ተመራጭ አይሆንምና እንዴት ወሰንሽ እንዴት ያቀተኛል ወይ ደሞ እተዋለው ወይ ደሞ አልፈልግም እንዴት አላልሽ እልሽ አንደኛ ሁለት አይነት ሰው መሆን ይችላል ማለት ስራሽን ስትሰሪ ሰራተኛ ስትወጪ ደሞ ሌላ ሰው መሆን ይችላል ነው በዚያ ማለት ነው እኔ በዚያ አምናለሁ ማለት በቃ ስራን ስሰራ ስራን መስራት ይችላል መስራት አያሳፈርም እኛ ቤት ከናቴ የሚመጣ ነገር ስለሆነ ነው የሚመስለኝ እንደዛ ማለት መስራት የሚያኮራ ነው ነገር ነው እንጂ የሚያሳፍር ነገር አይደለም ሶ እንደዛ ስኮነ ድረስ በቃ ስራዬን ስሰራ ስራዬን እሰራለሁ መልበስ ያለብኝ እንለብሳለሁ ማድረግ ያለብኝ ነገር አደርጋለሁ ከስራዬ ውጪ ሲሆን ደግሞ ሌላ ሰው ሆኜ መንቀሳቀስ እችላለሁ እንደዛ ማድረግ እስከቻልኩ ድረስ ለምን አልሰራውም ብዬ አሰብኩ ማለት አዎ ከባድ ነው በጣም ማለት ሰው አሁን ለምሳሌ አካባቢ ላይ ምናምን የሚያለው ሰው ላይረዳ ይችላል ማለት ተጽኖ ምናምን ይኖራል ግን መሆን የሚቻል ነገር ስለሆነ ነው መቀበልና ለመቀበል ነው ይቻ በነገርሽ ላይ አሁን ቲክቶክ ላይ ስመጣ ነው አጠገቤ ያሉ ማለት ትምህርት ያሉ ጓደኞቼ ስራ ቦታ ላይ ምናምን ነገር እያወቁ ያሉት እንጂ ማንንም ማያውቅ ማንንም ሰው አያውቅ ስራሽን ሰጥተሽ እንደማንኛውም ስራይን ሰራለው ጧት ተነስቼ ከዛ በቃ ሌላ ሰው ሆኜ ነው የምወጣው የሰፈር ሰው ያውቃል ወለዱ ያውቃል የሚያክሰው ከዛ ውጭ ግን አያውቅም ሰው ማለት ገርሙት እንዴ እንደዚህ ነሽ እንዴ ምናምን ሚለኝ ሰው አለ አሁን ቲክቶክ ላይ ሳይናምን ነገር እንጂ ድሮ ማውቀውሽ አሁን ያወቀ ገና ከዛ እንዴት ነው ምንልሽ ፈልጌ የመቀበልና ለመቀበል ጉዳይ እኔ ደግሞ እንዳልኩሽ ነው ያሳደገችኝ እናቴ በዚህ ነገር ምትኮራ ነበረች አምና ተቀብላ ምትኖር ሰው ስለነበረች እኔም ተቀብያለሁ
ናይ ደስ ይላል ሌላው ጉልበት ግን የሚጠይቁ ቅድም አንስተናቸዋል እነዛ ነገሮች ስሚያገዙሽ ሰው አለ ወይ እንዳልነው የመሻከም ሊኖር ይችላል አድካሚም ፈርታለውና እሱ ነገሮች ስሚያገዙሽ ሰው አለ ሳንቸሽ ወርም ታደርግ የሚያገዘኝ ሰው የለም የሚያገዘኝ ሰው የለም ራሴን ነኝ የምሰራው አንዳንድ ጊዜ የሆነ ነገር ስትፈልጊ ሰፋ ያለ ነገር ያስፈልጋል አሁን ለምሳሌ እኔ ከቤተሰቤ ተቀብያለሁ ይሄንን ነገር ሰው መቅጠር እኔ ደግሞ ይከብደኛል ገና እየጀመርኩት ነው ቢዝነሱን ገና ነው እየጀመርኩት ስለሆነ ሰው ቀጥሪ ለማሰራት ምናምን ይከብደኛል ሶ ራሴ ነኝ ልሰራ የምችለው ራሴ ሰራዋለሁ ወጣዋለሁ ግን እንዳልኩሽ ነው እኔ አሁን የእናቴን ቫልዩ ማሳጣት አልፈልግም ማገዝ ባለባት ነገር ላይ እንዳልኩሽ አሁን ወጥቼ የሚመሽብኝም ከሆነ ምናምን አንዳንድ ነገሮች ላይ መሸፈን ያለባት ነገር ተሸፍንልኛል ከዛ ውጭ ግን ራስሽ ከበርት አድርገሽ ራስሽ ከበር አድርገሽ በቲክቶክ ከመጣሽ ምን ያህል ጊዜ ሆነሽ አንዶር የምር ማለት ከዚህ በፊት ሰራ ነበር ሌላ ነገር ነው ማለት ኦኬ ይሄን ነገር ግልጽ ካደረኩ ይሄን ነገር ከጀመርኩኝ ግን አንዶር አንዶር ሆነ ይመስለኛል ዋው እንዴት ነው አቀባበሉ ያን ነገር ሲያዩ እንዴት ነው ደስ ይላል አይደለ እውነት በጣም ነው ማለት ሰው ደስ ይላል የሚያየው ሰው በጣም ደስ ይላል ጥሩ ኮሜንት ይሰጥሻል ከዛ አንቺ ደግሞ የምትፈልጊው እሱ ነው የሰልፍነችን ከኔጌቲቭ ነገር ፖዚቲቭ ነገር ነው የሚያደርገው ማበረታቻችን ስለዚህ ደስ ይላል እንዴት ይሄን ነገር ለማሳየት እስቲ ልቀረጻ ወይም ላሳየ የሚለው ሐሳብ እንዴት መጣልሽ ላይፌ ነበር መጀመሪያ ነው ላይፍሽ ነው ቢዚ አውስማ ከዛ የሆነ ቻሌንጅ መጣ ምን አይነት ቻሌንጅ መጣ መሰለሽ እንደዚህ ነኝ ይሄ ነገር አይታሰብም ማለት ቻሌንጅ መጣ መጀመሪያ ቪዲዮ እሱ ነው ስራው ማለት እስቲ እሱ ነገር ባይልኝ ቀላል ነው ያስባለሁ ኦፍ ኮርስ አልኩት አደረኝ ጥፍር ማሳደግ አይታሰብም ኦፍ ኮርስ አልኩት አደረኝ እንደሰው ተጋድሞ ማርፈድ የለም 10 ሰዓት መነሳት ግዴታዬ ነው ኦፍ ኮርስ አልኩት አደረኝ ወተት ሲጨምር በጣም ነው ደስ የሚለኝ ኦፍ ኮርስ አልኩት አደረኝ ከበርበሬና ከዘይት በላይ የፉርሽካና የበቆሎ ጉዳይ ያሳስበኛል ይሄን ቪዲዮ ነበር የሰራሁት ዋው በጣም ቻሌንጅ ነበር ሜካፕ አርቲስቶች እየሰሩት ነበር ሁሉም በሙያው እየሰራው ነበር እንዴ አልኩኝና ፈርሁት አደረኝ የእውነት ነው ምንሽ በእውነት እኔ የዚህን ያህል ቪው ይኖራል ብዬ አላሰብኩም ነበር አላሰብኩም በቃ ኖርማሊ ከዚህ በፊትም እንዳልኩሽ ቲክቶክ ትንሽ ስለምሞክር እንዴ ቻሌንጅ አልቀላቀላል ነው እንጂ ብዬ ከዛ ግን በጣም ነው ደስ ያለኝ ያ ዮ ከተማ ላይ እንደዚህ አው ያም ነው በደንብ ይበለጥ እንትን ያለልሽ አው ብዙ ሰው አይመስል አዲስ አበባ ኢንቦክስ ላይ ምናምን የታገርሽ አው እኔም ናዝሬት ነኝ ምናምን ወዳማን ገና ምናምን የሚሉሽ ሰዎች አዲስ አበባ ያለው አይመስልም ብዙ ሰው የሚያውቅ አይመስለኝም አሁን ራሱ አዲስ አበባ እንደምኖር እዚህ ጠይቁኝ እጽፍላችኋለሁ አዲስ አበባ ነኝ ምናምን ብዬ ቭሎግም ሰርቼ ስለማላቅ ውጭ ላይ ያለውን ውሎ ምናምን አዲስ አበባ እንዳለው የሚያውቅ ሰው ውስን አያውቅም ውጭ ያለው አዊ በጣም ለየት የሚያደርገው እሱ ነው በኋላ ግን የማህበረሰቡ ተጽዕኖ ወይም ድጋፍ ምን ይመስላል በዚህ ሁኔታሽ ላይ ማህበረሰቡ ደስ ይላል እንዳጠቃላይ ማህበረሰብ ብለን ስናነሳ እግዚአብሔር ይመስገን እኔ አንድ ኮሜንት አለ ቪዲዮ የሰራሁበት ኮሜንት እሱ ኮሜንት ብቻ ነው ኔጌቲቭ ኮሜንት የሚጠብቅ እስካሁን ድረስ ምንድነው አንድ ኮሜንት ብቻ ሰው እንዳመለካከት ነው ብዙ ሜቢ ተሳስቶ ሊሆን ይችላል ብለን እንደመለከት እንደ ሰዋት ኮኮይና በትሽን ጠፍጥፍ ነው ምናምን የሚል ኮሜንት የመጀመሪያ ቪዲዮ ላይ አረክሽለህ ከዛ እሱ ነው ሪፕላይ አድርጌ ሰራሁት እንደውም ሞር ከዚህ ኦፍ ኮርስ እናም ከሚለው ቪዲዮ ቫይራል የወጣው ቪዲዮ እሱ ቪዲዮ ነው ሪፕላይ ያረኩበት በስራዋስ ታፍራለች ይደብራታል ውይ ሼም ይዛታል ብለህ ታስባለህ እንዳታስብ ስራዬን መስራው ወድጄው ፈልጌው እንደዚህ አይነት ምክር አያስፈልገኝም እንዶም የበለጠበት እየጠየነስ ኦሬዲ ለምስ ያምር ቪዲዮ ላይ አለ አበዝ እየጠረኩኝ ያምር ስራይን መርጨው እንደምሰራ አለ መስራት መፍቴ ነው ግን ደስ ስለሚለኝ ምርጬ ስለሆነ ሳራዋሪ በተረፈ ደግሞ እንደዚህ አይነት ኮሜንት አያስፈልገኝም ፐርሰናሊ በቃ ነው የተገነባው ሰው ነው ሞሮፍ የሚገነባኝ ደግሞ ፖዚቲቭ ኮሜንት ነው እንጂ እንደዚህ አይነት ከኩል በላይ እበት ላይ አያስፈልገኝም በቃ ስራይን ወድጆ ነው የምሰራው
عند كومنت ነው እንግዲህ ቪዲዮውን በጣም በጣም ባይ ብቻ ቪዲዮ ያለቀኩኝ ነው ግን በጣም እሱ አንድ ኮሜንት እሷ ኮሜንት ናት ኔጌቲቭ ነገር አይደል እንጂ ሁሉም ኮሜንት በርቺ ነው በርቺ ነው በቃ በጣም ደስ ይላል ያካባቢሽ ሰዎች ምን ይላሉ ባካለም የሚያቆሽ ማለት አካባቢው ላይ ሰው ማለት ኖርማል ያበረታታሽል ምናምን ኒመክሽም አይጠፋም ማለት ይሄ ነገር ግን ቢቀርብሽ ይሻል ምናምን ሊሳው አይጠፋም ያው ላንቺ ከመሰብ የተነሳም ቢሆን ይቅርብሽ ምናምን ወይ ለምን አይሸጡ ምናምን ነገር ምን ሳው አይጠፋም ግን ሞር ኦፍ ደሞ የሚያበረታታሽው እና ጥሩ ስለዚህ በርሽ የሚልሽ ይበዛል ከባቢ ላይ ይበዛል ቤት ነው ራስሽን ግን የመጠበቁ ነገር ከዛ ጋር ተያይዞ እንዴት ነው ዳውን ዳርኩሽ ስራው ጉልበትም ይፈይ ይወስዳል እንደገና ይሄ የሰውነትን ምንም የማበላሽና ምን ያህል ነው ደሞ ልክ በዛው ልክ ደሞ ራስሽ መጠበቅ ላይ ምሳሪው እኔ እንጃ ጥሩ ነው የሚያስባል በርግጥ አሁን አሁን ላይ ለሰው ደምቆ ለመታየት ሜካፕ አስፈልጊ የሆነ ነው ሜካፕ ላይ ብዙም አይደለም ሜቢ ወደፊት ልጋባብ ይችላል አላቀም ግን እንዲሁ አንዴ ያለ ሜካፕ ነው ወዶ ያው ንጹህ ነሽ ቆንጆ ነሽ ሜካፕ ብዙም አይደለም ግን ራሴን አለመጠበቅ ደግሞ አልችልም ምክንያቱም ታማሪ ነኝ በደንብ መታጠብ በደንብ መልበስ ይኖርብኛል ምክንያቱም ዛጋ ሚኖረውን ሰው መረበሽ የለብኝም በእኔ እንትን ከባድ ነው የከብት ስራ ደግሞ በጣም ትንሽ ከባድ የሚያደርገው ነገር ይሄ ነው ታማሪም ስለሆንኩኝ ሰራተኛም ስለሆንኩኝ ራሴን መጠበቅ ያው ግዴታ ነው ማርታ ምንድን ነው የሚያዝናናት ብዙ ነገር ከፍት ማለት ያልኩት ማለት ማብላት አይ ላሞቹ አንኞቹ ናቸው በቤት ውስጥ ያው ማለት በቃ ደስታ የሚያሳጥሻል ከነሱ ጋር ተሳልፍ ግዴ ደስ ይሉኛል በቃ በምን እነሱ በማለታቸው በሚኖራቸው ብቻ ደስተኛ ነኝ ግን እንደ ፐርሰናል ደሞ እንትን ስንል ቀለል ያልኩት ሆነኝ ፊልም ወይ ከነ ብጻፈው ደስ ይለኛል ያ ያ ለዚህ ማናለ ለዚህ ስማኛለሽ ስራዬን ስሰራ ሙዚቃ በቃ መልካም ነገር ነው ስራውን ያስረስንትን ይልሽ በቃ ይሁን እንደምትሰሪው እንዲሰማሽ አይደለም በጣም ፓወር አለ ሙዚቃና አይደክምሽ ምንም አይልሽ ደስ ይልሽ ልትሰሪ አይደክሽ ለዚህ ናቢ ቀድም መግቢያ ላይ ተናግሬ ነበርና ከሰራሽ ከምናምን እንዳትጨማሪ ሌላ ማርታ የሌላም ተሰጦ ባለሙያ እንደሆንሽና ምንድን ነው እስቲ ተሰጦሽ ምንድን ከማለ ቤተሰብ ከማገዝና ከስራው በተጨማሪ ምንድን ነው ማርታ ያላት ሌላ ተሰጦ አክቲንግ እሞክራለሁ ኦኬ ቲያትሪካል አርት ተማሪ ነኝ ቅድም ሁለት ብዬ ጠቀሽ ነበር ሁለት ትምህርት ነው የምማረው ብዬ ነው ላይ ማርኬቲንግ እና ቲያትሪካል አርት ነው የምማረው በዚህ አመት ጨርሳለሁ ዋው ዘንድሮ ተመራቂ ነሽ ዘንድሮ ጨርስ ዘንድሮ ተመራቂ ነው የምሆነው ዋው እና አክቲንግ ላይ ጥሩ ነኝ ያስባል የነም ተማሪው እንጦጦ ፖለቲካ ነው ኦኬ ኦኬ ዋው ደስ ይላል ዛሬስ የሆነ ነገር ትይልናለሽ ለማረጋጋት ይበለጣም ይበለላችሁ ታናይ እንግዲህ የታውኔት ሰው ሁሌም ወታደር ግጁ ነው ይባላል ዝግጁ ነውና ነፃ ሆነሽ ለይታ ቤተሰቦቻችሁስ የሆነ ነገር ፈይል እሺ ሜላው ነገር ድንገት ስለሆነ ካለባበሴ ጋር ምናምን ላይ ላይ ይችላል ኦኬ እሺ ችግር የለው መቼም ላንተ ወሬ ገድ አስጨንቆም ማያስጠብቅ ከጀርባህም ላባጥ መልስ ቢጠየፍልኝ አፍዘኝነት ነው ዶ ታባተ ስልጣኔ ሃዋው ቡጊዳቶ ላግዶ ከልጅ የማንነት ጥያቄ ምላሽ ተካክዶ ቢሆንም ያለው ቅሉ አቦ መጠየቅ አይከብድም አሉ እስቲ ልጠይቅ ያንተ ማን ነው አባት አባትህ ስልጣኔን ቀድሞ ይማለደ በማይነቅፍ ግዙፍ ግብሩ አዲስ ብርሃን ይቀደደ ያ ያ ባገር በረራ የምታዩን ታምር ቴክኖሎጂ የማይጠፋ ቅርስ ያኖረ ያ የላሊበላ መቅደስ ፈልፋይ የአክሱም ሐውልት ጥራብ የጣናን ደብር ደባሪ ያ ስልጣኔን ቀድሞ ይማለደ ኡናንተን ወለደ ኡናንተን ወለደ ዋው
طبعاً كانت قوية مسات أوعد قوية هاي متى ما عرفنا يوم نصات بقى نتروني تجاوب شو سويت شو يا نتيجة واو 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 يا مر متى ما عرفنا جوبس نسي لل نبيت نهينا نسنا كارش نعوق شو ودا تياترو ودا توني تندم مستعد يعوق شو نا تراشن دوم بتمشت للتصدق يوصل شو مجينو قويه تنش قبل جنة تجمرونه قبل جنة تجمرونه مجمرة وزوازي نبرا مثلا أوكي هذا وزوازي تسن وعمل تتصرفون ينا ويد أكتنجو قبهم هادرو مالت قويو تشالو زينا قرستكا قبهم بتمرتكا جمركو تنش كيزينو بزالي لأهون أهون نونجي أدل جامت أعلو بنياجيزي اللي جوج أكتنجو لي منامن إلا هذا بيم جناس لنبرة إسكازارة سادوم نبرة السادوم بتن بدم ترتشاك على أن لنا جربن بدم بتعلق بعض بتن أهون دين كلاسين كتشل سؤال أمور السارة اللي بيرسبا واو واو ده سيلا اللي بدأ بتوني تو نويس دايركتينغ نام صوف نام تو مكرش أكتنج الناس أكتنج الناس واو لذيك هذي ولا رمو بليلا عالم بتياشوا في المعلم نجني شلن وعلتنا واو ده سيلا استي مارتي إن قد يهون إسراج ساتاري نتشر من عمن ندله هنا هي تعيشنا ما بري ميديا ولا يمنا بس نفكر تيا كتر يمتنا ويس أوريدي دينش مالت يا هي كلش كلهم تفكرنا مثلا يعني إنبوكس لا يا روشال منا زين بلاو مكوسات وش من إنبوكس ليك تاعي بيني بلاو لبكت فلنا من أرجو ميلك وسوي شو ما يتفهم ده علاقتنا شو بس تعرف لهم يا مكوي لازم تلش سراوي كلام هي كهيو عندما ملكا كتونوني جن لا ما أستا أنا هي بتي ليس رأينا هو ليس رأي لينو فوكس ما ردين فاتي ده كشكرا موجود جن عهوني متى سيجت شو نزي تعطري نتش إيش راسون نتش قدم من دار شو دمو يلا مالا أتوقع إن يلا منا عندك كيف كرغني نتانزار تزنو مالا ويس أدفانتيج تكمل مالا ويميلا مستنشلي عندك عندك اللي سبونه تزنو الله بكم إذا قصلا تكمل كوني على وش سلش على وش مسلش هو لومنت ميستو متلونو سيت كونجيبتن دسيلو كونجنا مالفو دمو راسوانو متطبق قصدت تبلا ولو عزا بوتا يلهونا عزا بوتا يلهونا وند مي سيت يهونال ميفلغو يا ساو كذا بتقاراني دمو متسرا سيت طنكارا سيت غباشا يهونا سرا ماسنقم متسرا طنكارا راسوانو متتشل راسوان يهونيتش سيت دمو ميفلغ ساو دينور تشلا اند انتنو أني بزو كومنت لي يمي مثلاً يندلكوش ما برسو ما برتاسات لي أعرف سلونا نمثلاً عندنا شيء نمثل كينيال تانكارا مثل كينيال نعم ميدو كومنتوش ناتشوا بزو كومنتوش مي مثلاً جم personally ده زمي أسب لنورش لا أني مارتاني مارتا دمو تشيلات بقى ماله تشيلج نات مارتا لا مويد دمو كاتوي بالنكار بقى تبغى شال فلنا كبير على الدم ميل ساينس بيوتش مي مثلاً أنتي قبل في الجمر هذا ما نسمعت بيت اليوم من قبل قبل كذا أنتي قبل بس اللي قبل كذا ما هي من الجمر كم تماي وصوت كمرتاع من اللي جانا يجتمع في الجمر يا بس أقعد أمين دم أسفرتين بيوم بلا شيء متعصب يبايلش من أنت صاروا مرتاني قبل أنا هين مالس ما ننتين قبل سوكو هنا أنت ما تكبر فكر مسفر تي بومان لازينون دزانو منام ناتينجا منم دمو بتوجو أنت ناتشينو ما يقبل سو أقولش لك إيش لي تزي مرة مرة ما يقبل على بيت ما يسمع ثانيشم أي ثانية لانستنا ينجو زناشن عند عنا رمي يوم سر ما لنا كهولة تو يتينجو يبلت بشال وده في ثام بيتينجو نو تعمل ناقين إيش من نشلو كهولة تو ما لو بدأ درس أنا كده مالك بتأم هلا تنين بتأم من مفعلك أنت نوازي أهون دال كشنو أباب سلهون تشيني أهون مسار أباب كوتام تام أباب ناتك تكلم يا وتعالنا أباب سلهون تنا تنين سلهون نانجي سرا بس في السرا سو بس سو بتأم بس في السرا لنا يا سرا بمسرا بس كذي
من الوقت يانش على في الناس اللي هنا مكتات اللي هون شلة يناتشون مكتات لنا سووتشون ما جزء جابوشون اللي هون سراش سو إن ديزاين اسمه غير إخبار كفك هذا ساسد جو سراي إن ديزاين اسمه غير إيفت ترى لاني أني بزوم ما يفعلوا جوبتن تن يا ما أني يفعلوا جوبتن غير يا كناسة أني من الناس سراي كتلا لانش زمان جينيس ما يتبقى بس كذي إن ديزاين سو بعون دمو توني تونم سرالش انجت قبل التاتشو انجي التاتشو ሁለቱም ታቾ ነገር የትስተ ማልታቾ ነገር ሁሉ ምን ይዝናል ታውዲና ላውቹ ግዴ አሁን ይሄንን ስራ ወደፊት በምን እንጠብቀሽ አ ኦሬዲ ራሴ ሆናለ ቢትስ ጠለነው እናናቲነ ሻውን ያለበት ቦታም ጠባብ ነው በዚህ ሰዓት ደግሞ ቦታ ገዝቶ ልጀምር በጣም ማይታሰብ ነገር ነው ግን እስቲ አንዳንድ ነገሮች አስቤያለሁ ከክፍለ ከተማን ጋር ቢሆን ተነጋግሬ ምናምን ያለው ነገር ቦታም አገኝ ከሆነ በጣም በሰፊው አሁን ላይ ጀምራለሁ በየስባለሁ የቦታው ነገር የሚዘገየው ከሆነ ደግሞ ፈጣሪ በፈቀደሳ በሰፊው መስራት አይቀር የማቆም ምንም አይነት ፍላጎት ማሳብ የለኝም አላቆም ምን ስራ ማዘር ወይም እናትሽ ይሄንን ስራ ላንቺ ሲያስተላልፉ ያው አድሚሽን ከዋን ማል የምን ያህል ግዜ ኃላፊነት ተወስዳለች የሚለው እምነት ነበራቸው እርግጠኛ ሆኖ ግፍ አርገው ላንቺ ሲሰጡሽ ወይስ ልጃንቺ ብቻ ነሽ ቤት ውስጥ ሌላ ታላቅናሽ የለም አንድም ልጅ የለም ማለት ታላቅ እህትና ያለችኝ ጎንደር ዩኒቨርሲቲ ናት አይደል ኦኬ ቤት ውስጥ ያለሽ አንቺ እኔ ነኝ ቤት ውስጥ ያለሁት በዛ ላይ ደግሞ የነበርኩበት ነገር አብረን ያደግነው ቢሻለውና ከልጅነት ጀምሮ ያያየው የተማርኩኝ እየሰራው ስላደኩ አይ ከብዳትም ብላስባለች ሪልም ደግሞ አልከበደኝ እግዚአብሔር ይመስገን አብረሽ ያደግሽበት ነገር ሲሆን ይቀላል እንዴ እናቴ እራፊ በቃ ቁጭ በይ እኔ ሁሉንም ነገር አላፊነት ወስዳለሁ እኔ አግዛለሁ እኔ ሰራለሁ እሺ ወስነሽስ ነግራቸው ምን አሉ ማዘር እንደምትመን በሳላት በጣም ቁም ነገርኛ ልጅ አልነበርኩ በፊት ላይ በጣም ቀቅሽቅሽ ያልኩ ልጅ ምናምን ነገር ነበር ማለት ውጪ ላይ መጫወቱ ምናምን ምናምን ነው እንጂ ስራ ላይ እንትን አልነበርኩ እንደዚህ ጎበዝ አልነበርኩ እና ደግሞ አንዳንዴ ታናሽ ስትሆኚ ትቀብጫለሽ ሲስተር ስለነበረች ሲስተር በቃ ሁለታችሁ ስሩ እኔ መስራት አልፈልግም ነበርና ሲስተር ስትይ ነው ይሄን ስራ የጀመርኩት ሶድ ዩኒቨርሲቲ ወደ ካምፓስ ስትይ ማለት ነው በጣም ብዙ ሰው ማዘር ከብቶቹ እንደምታጠፋ አርግጠኛ ነበር ምክንያቱም ብቻዋን አትችልም ያው እናት እስከሆነሽ ድረስ ይከብዳል ስለዚህ በቃ አርግጠኛ ነበር ሁሉም ሰው ሰፈር ውስጥ ማርታ ላሞቹ ቤት ገብታ ተሰራለች የሚል ሰው የለም ነበር የምር ማለት በጣም እንዴት ነው በቃ ጫዋታ በጣም ሙድ አይነት ልጅ ነበር ከዛ ደግሞ ይሄ አክቲንግ ጉን በቃ ወጣት ማከለይ ምን አንይሰራልና ወጣት ማከለይ ጃክቲንግ ጉን መስራት ትምህርት ቤት አክቲንግ መስራት መጫወት ምናምን ነው እንጂ ስራ ላይ ጥሩ አልነበርኩም ልጅ ያለው ማለት እና አልጠበቀች ከዛ ስነግራትም ይሆነ እንዴት ነው ከዛ ግን ያው አየነው ሆነ እንዴ ሰንሽ ግን ታዲያ ባንዴ ከዚህኛው ወደዚህኛው እንዴት ተሸጋገርሽ ያው እናትሽ አይደለች እና ማንንም ሰው የለም ስለዚህ እኔ ነኝ ያለው ተኔ ነኝ መስራት ያለብኝ መቀበል አለብኝ እንድትጎዳ ደግሞ አትፈልግ ስለዚህ ደሞ በቃ ይሆናላ እንድትሸጥም ደግሞ አልፈልግም ምወዳቸው ወዳቸዋለሁ እና ለዛ ነው ዋው ደስ ይላል እንግዲህ እንደዚህ ወላጅሽንም አሳርፈሽ አንቺም የስራለም ደሆነሽ ያለው ነገር ሳትጸየፊ እንዲ ያለም ሳቲ እንደ ከተማይልሽ ይሄንን ስራ እየሰራሽ እንደገና በጎን ደግሞ አላማሽን የምታስኬጂልሽ መሆንሽ በጣም የሚበረታታ ይበልም ያስፈል ጎስ ልጅነሽ ደስ ይላል መጨረሻ ላይ ምናልባት ማለት የምትፈልጊው ነገር ካለ ማመስገን የምትፈልጊው ወይም እንዲያደርጋለሁ ማለት የምትፈልጋለ አንሳ ሐሳብ ካለ ድሎ ልስጥሽ መጀመሪያ ሁሉም ሰው መሰግነው ፈጣሪ ነው። እኔም አንቺም እዚህ ቦታ ላይ እንደነገኛ ነገር ፈጣሪ ነው ፈጣሪ መስገን በመጀመሪያ። ከዛ ግን በቃ ህይወት ውስጥ ላመሰግናትም ላነሳትም ልጥላትም ይችላል እናቴ ብቻ ነው። እናቴ ናት ተሰደገች ከሷ ጋር ነው ሞር ኮኔክሽን ጓደኛዬ ቢስት ፍሬንድም ናት እህቴም ናት እናቴም ናት ሁሉ ነገር ይናትና እናቴ ነው ላመሰግነው የምችለው። በጣም ነው ማመሰግነው ይሄ ቃል አይገልጸው ማይ ነው ስለው ራሱ ይከብደኛል አመሰግናለሁ ስላት ይከብደኛል ግን ቤት ውስጥ እሷ ነው ላመሰግነው የምችለው። በተረፈ ቲክቶክ ላይ ስመጣ በዚህ መንገድ ስላበረታታችሁኝ ስለደገፋችሁኝ አሁንም እየደገፋችሁኝ ስላለ በጣም አመሰግናለሁ። እይታዎችም አክብራችሁ ስለጠራችሁኝ
የመጀመሪያዎች ናችሁ ያ የመጀመሪያ ኢንተርቪው ነው አክብራችሁ ስለጠራችሁ ስለአበረታታችሁ ይሄ ከትልቅ ነገር ነው ባይዘውት ነው ያ ሶ በጣም አመሰግናለሁ እናንተንም እኛም እናመሰግናለን ከዚህ በኋላ ደግሞ ቤት ያለሽን ውሎሽን እንቅስቃሴዎችን ደግሞ ታሳይናለሽ እንግዲህ በረከት ገበሬዋ አይደለም በሴትነቷ እነዛን ስራዎች ሰርታ በጣም ተጽዕኖ ፈጥራ ሌሎች ስራዎችን ሰርታ መነጋገሪያ እንደሆነች ተጽዕኖ እንደፈጠራችሁ አንቺም ደግሞ ማርቲ አርብቶ አደረ በጣም ትልቅ ደረጃ ደርሰሽ እነዚህ ላቦችሽ በስተው ሰራተኞችሽ በስተው እናቶሽ እንዳሳረፍሻት እኛንም ደግሞ ትልቅ ደረጃ ደርሰሽ አሁን በድጋሚ እንድናገኝሽ ምኞታችን ነው። እኔ እመኛለሁ። እሺ፣ እናመሰግናለን። እሺ፣ የጌታ ቤተሰቦቻችን እንግዲህ እንዲህ እያለን ከማርቲ ጋር የነበረን ቆይታ ይህን ይመስላል። እንግዲህ ከዚች ወጣት እንስት ብዙ የተማራችሁት ብዙ ያገኛችሁት ነገር እንዳለ ተስፋ እናደርጋለን። እናንተም ደግሞ እንግዲህ ልክ እንደ እህታችን በእንደዚህ አይነት ሙያ ዘርፍ ውስጥ ያላችሁ ምናልባት ያላየናችሁ ያልተመለከትናችሁ ሌሎች ማህበረሰባችሁ ውስጥ ያላችሁ ካላችሁ ወደ ጌታ ስቱዲዮ ጎራ ማለት ትችላላችሁ። በሌላ ጊዜ በሌላ በጌታ ሾው እንግዳ እስክንገናኝ ድረስ ሰላም ቆዩ።